አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ሃያሉ የልዑል እግዚአብሔር ቤተሰቦች። የእናቶቻችን የማምላክ የወላዲተ አምላክ የአስራት የበኩራት የደረ ቃል ኪዳን ልጆች የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መረቸርነቱን ከኛ ሳያርቅ እስከዚህ ሳደቀ አደረሰን። የኛ ማምላክ አባቶቻችን ማምላክ ለሁሉ እግዚአብሔር ክብርና ምስጋና ይድረሰው። አሜን። አትለይምና እናቶቻችን ንጽሕተ ንጹሐን ማምላክ ወላዲተ አምላክ እግዚአብሔር ባከበራት ክብር መጠን ክብርና ምስጋና ይድረሳት። አሜን። ቅዱሳን አባቶቻችን ቅዱሳት አንስት እናቶቻችን እግዚአብሔር ባከበራቸው ክብር መጠን ክብርና ምስጋና ይድረሳቸው። አሜን። ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደምድራሽዋ እንደ ሰማይ ከዋክብት በዝት ተተረፍረፍ ይበልልን እያልን እነሆ ጸያይ ፍኖት የተሰኘ መንፈሳዊ መጽሐፍ ምንባብ ይዘንላችሁ መተናል። ጸያይ ፍኖት መንገድ ጠራጊ በአባታችን በአባ ገብረ ኪዳን ግርማ ምስጋና። ረድኤታቸው ከእግዚአብሔር ይሆንላቸው። ረድኤቱ የሚገባቸው ወዳጆችን ንዑዳን ክቡራን ናቸው። ባይገባቸውም ኃጢአታቸው የተተወላቸው ስለዚህም ረድኤቱን ያገኙትም ንዑዳን ክቡራን ናቸው። ረድኤቱን ለመቀበል ዝግጁ አይደሉም። ቢሆንም በጥንተ ተፈጥሮ በአርያው በአምሳሉ የፈጠረኝ በአዲስ ተፈጥሮ በክቡር ደሞ የዋጀኝ ኃጢአቴን ታግሶ በዚህ በጎ ነገር ያሰለጠነኝ ቸሩ መድኃኔዓለም ክብርና ምስጋና ይግባው። አሜን። ሰይጣን ለጥፋት ለሞት የመከረውን ለድህነት የሚለውጥ ቸሩ እረኛችን ክርስቶስ አሁንም ለዘላለም ምስጋና ይድረሰው። አሜን። እንዳልናወዝ መሰረተ ሕይወት እንዳልክድ መራሂተ ሃይማኖት እንዳልደክም በትረ ሃይማኖት ለሆነችን እንዳልኮነን መረፍ ለመንግስተ ሰማያት ለምትሆነኝ ለወላዲተ አምላክ ምስጋና ይድረሳት። እኔ የማውቀው እመቤታችን ይህንን መጽሐፍ ለመጻፍ እንደረዳችን ብቻ ሳይሆን የሕይወቴ መሰረት እንደሆነች ነው። ክብርና ምስጋና ለእሷ ይሁንልን። አሜን። የክሩቤል ባልንጀራ መንበረ ነበልባሉ ለክርስቶስ ማዕደ ነፍሳት መሰረተ ቤተ ክርስቲያን ምልዕልተ ሁሉ ነገር ለሆነው ለመመረኮዝበት በትረ ኃይል ለመመክትበት ነዋዬ ሐቅል ዘሃይማኖት ለክርስቶስ ክቡር መስቀልም ምስጋና ይሁን። አሜን። ጉዛቁዙን ሕይወቴን በስብከቱና በኃይለ ድንግልናው ለሚጠርገው ስለ እነርሱና ስለ ጌታው መሰክር ዘንድ ጫካውን ልቦናዬን በወንጌል ጥበብ ለጠረገው ለጸያይ ፍኖት መጥምቀ መለኮት ቅዱስ ዮሐንስ ምስጋና ይድረሰው። በብርሃኑ ለሚያበራልኝ በጸሎቱ ለሚጠብቀኝ የሕይወቴን መርከብነት በንጽህናው መልህቅነት ለሚመራው ለምንኩስናው ዋናተኛ ለብርሃነ ዓለም ተክለ ሃይማኖት ምስጋና ይግባው። አሜን። ቃለ በረከት። መጽሐፍ ከመጽሐፌ በፊት ነፍሴ በጽንዓ ቃለ እግዚአብሔር እንዳትጎዳ ጠለ ምሕረት ወንጌልን ላረኩኝ ብሉያትንና ሐዲሳትን ላስተማሩኝ ሊቃውንትንና ጥበብን በትዕግስትና በትሕትና መጎናጸፊያ ያደርበው ደራርበው ለለበሱት ለመምህሬ ለመጋቢ ብሉይ ወሐዲስ ለየኔታ ሐረገ ወይን ሐዲስ ወመንበራቸውን ሰፋኔት በርህበ ዓለም ያደርግልኝ ዘንድ ጌታዬን እለምነዋለሁ። ግርግታና ሁካታ በበዛበት ዓለም ውስጥ ተረጋግተው የመጽሐፉን ቢጋር በአይነ ልቦና በአይነ ምስር ተመልክተው ተገቢ አስተያየታቸውን የሰጡኝን ሊቀ ሊቃውንት ስማ ኮነ መልአክን መምህር ገብረ መድህንን መልአከ ታቦር ኃይለ ኢየሱስን ፈንታሁንን
ዲያቆን ያረጋል አበጋዝን በቤተ ክርስቲያን ኪነ ጥበባቸው ለረጅም ዘመን ያኖርልኝ። ከዚህም ባለፈ መጽሐፉ ለህትመት ይበቃ ዘንድ በሚያስፈልገው ነገር ሁሉ ከሙያዊ እውቀት እስከ ሁለንተናና ከጎኔ ያልተለየኝ ዲያቆን ብርሃኑ አድማስን ቅዱስ ዮሐንስ የጣዕመ ትምህርቱን ረድኤት ይጨምርለት። በመጽሐፉ ትየባ በተጣበበ ሰዓት በልጅነታቸው ላገለገሉኝ ዲያቆን ግርማ ስላሴን፣ ዲያቆን ክንፈ ገብርኤልንና እዚህ ስማቸውን ያልጠቀስኳቸውን መንፈሳዊ ልጆቼን ስላሴ በሕይወት መጽሐፍ ይጻፍልኝ። መጽሐፉ ይታተም ዘንድ በሚሆነው ነገር ላገዙኝ ለተአምረ ማርያም፣ ለእማሆይ አመተ ስላሴ፣ ለወልደ ተክለ ሃይማኖትና ለወለተ ማርያም ድንግል ማርያም ትድረስላቸው። የመጽሐፉን ገጽ መልክ ቅንብር ለሰራችልኝ ፍቅርተ ማርያምን አዜብ ጌታቸው በልበ ስላሴ ስሟን ይጽፍልኝ። አሜን ይሁን ይደረግላቸው። መቅደም ንዜን ነው። ሰባኪ ወንጌል በጥዑም ልሳኑ ርዕስን ያመለኮቱ ገሰሰት የማኑ ጸጉረ ገመል ተከድ ነዘባኑ ከዮሐንስ ሂሮቱ ንዜኑ ድጓዝ ዮሐንስ ለእርሱ ማድነቂያ ቃል የማናገኝለት ከእውነተኛ ምስክሮች አንዱ የሆነው ቅዱስ ያሬድ ለቅዱስ ዮሐንስ መጥምቅ መንፈስ ቅዱስ ገልጾለት ካዘጋጃቸው ምስጋናዎች አንዱ ኃይለ ቃል ይህ ከላይ የተገለጸው ይገኝበታል። በአማርኛ ስንመልሰውም በጣፋጭ አንደበቱ ወንጌልን የሚሰብክ ቀኑ የሚያቃጥል መለኮትን ይዳሰሰች ጀርባው በግመል ጸጉር የተሸፈነ የዮሐንስን ደግነት ፈጽመን እንናገራለን ማለት ነው። ቅዱስ ያሬድ የዮሐንስን ደግነት ፈጽመን እንናገራለን እንዳለ የቤተ ክርስቲያን ስራዋ ለክርስቶስ ካላቸው ፍቅር የተነሳ ሕይወታቸውን እንደ ኢምንት ቆጥረው ለሞት ሳይደነግጡ ራሳቸውን መስጠታቸውን ማለትም ፍጹም ደግነታቸውን ወይም ደግነታቸው ስለተባለ ዝና ሕይወታቸውና ስለተጋድሏቸው መመስከር ነው። አንዳንድ የምስራቅ ኦርቶዶክስ ሊቃውንት የቅዱሳንን ሕይወት በሶስት ይከፍሉታል። የመጀመሪያው የሚያደርጉት በምድር ላይ የሚኖሩበትን ለሰው እንደ እውነተኛ ሕይወት የሚቆጠረውን ሲሆን ሁለተኛ የሚሉት ደግሞ በገድላቸው ወይም ስለ እነርሱ በተዘጋጁ ድርሳናት ያላቸውን ሕይወት ነው። ሶስተኛ የሚያደርጉትም ከእረፍተ ስጋ በኋላ በቤተ ክርስቲያን ያላቸውን ሕይወት ነው። በእርግጥም ቅዱሳን በሶስቱም ሁል ጊዜም ሕያዋን ናቸውና በዘመንና በሁኔታ ብቻ ከፋፍሎ አንድ የሕይወት አካል አድርገው ማቅረባቸው ቤተ ክርስቲያን ስለ ቅዱሳን ያላትን መሰረተ እምነት ቁልጭ አድርጎ ሊያሳይ የሚችል አገላለጽ ነው ማለት ይቻላል። በእርግጥ በሶስቱ የሕይወት ክፍሎቻቸው እና ስለ እነርሱ የሚኖረን እውቀት አንድ አይነት ላይሆን ይችላል። የመጀመሪያው በምድር ላይ የሚኖሩት ሕይወት እንደ ቅዱሳኑ ተጋድሎ አይነት ይለያያል። ተጋድሏቸው በመላላክ በማስተማር ወይም ምስክርነት በመስጠት የሆነው ከሌሎቹ በተሻለ በሰዎች ዘንድ ሊታወቅ ይችላል። ጌታም ስለ ሌሎቹ ድህነት ሲል በእነርሱ አድሮ የሚሰራ መሆኑን በተአምራት ይገልጽላቸዋል። ይህም ከሐዋርያት ጀምሮ እነርሱን መስለው በአገልግሎት ወራሾቻቸው ላይ ሁሉ የታየና የተገለጠ ነው። ሌሎቹ ቅዱሳን ግን ይልቁንም ደግሞ የገዳማውያንና የባህታውያን ሕይወት እግዚአብሔር በጥበቡ ካልገለጠው በቀር ለሰዎች ከመታወቅ በእጅጉ የተሰወረ ነው። የማርያም ግብጻዊትን ለአባ ዞሴማስ የቅዱስ ጳውሎስንና የአባ አንጦንስን
ለቅዱስ አትናቲዎስ እንደገለጸው አድርጎ ካልገለጸው በቀር ብዙ አይታወቅም። ለካ አብርሃም በእግዚአብሔር ተዛዝና ምሪት ሄዶ መልከ ጼዴቅን እስካየው ድረስ ለርሱ ምንም የማያውቅ እንዳልነበረ እንደነበረ ሁሉ ብዙ ቅዱሳንም ምድራዊ ህይወታቸው በአለም ለሚኖሩ ሰዎች ላይታወቅ ይችላል። ሆኖም እግዚአብሔር ግን የነርሱን ህይወት በተለያየ መንገድ ለፈቀደላቸው ወዳጆቹ ይገልጽላቸዋል። እግዚአብሔር የቅዱሳኑን ህይወት በከፍተኛ ሁኔታ የሚገልጸው በሁለተኛው ህይወታቸው ዘመን ነው። ይህም የዚህን ዓለም ተጋድሎ የተጋድሎ ህይወት ጨርሰው በመካነ ነፍሳት ሆነው ከመላእክት ጋር ፍጹሙን ህይወት ሲጀምሩ ክብራቸውንና ባለሟልነታቸውን በመድር ላሉት ይገልጻል። ይህንንም በብዙ ተአምራት ለወዳጆቹ ምስክር ይሆኑ ዘንድ ለመረጣቸው ሁሉ ያደርጋል። ክብራቸውን ከተጋድሎ በኋላ ይገልጻል ሲባል ግን እግዚአብሔር ቅዱሳንን በአካለ ነፍስ ሲያከብር ስጋቸውን እንደ ቃማሽጋ ነገር ይጠለዋል ማለት አይደለም። እንዳውም ወዳጆቹን ስራ የሰራባቸው መሆኑን ከሚገልጽባቸው መንገዶች አንዱና አንኛው ደግሞ በአጽማቸው ተአምራት በማድረግ ነው። ይህም የሚሆነው የእነርሱን ሰውነት እርሱ አድሮበት ስለኖረ ባረፉበት ጊዜ አካለ ስጋቸውን ወይም አጽማቸውን ያጸናዋል፣ ተአምራትም ያደርግበታል። ምክንያቱም በምድር ላይ በነበሩበት ህይወት እግዚአብሔርን ደስ ያሰኙት በስጋቸውም ጭምር እንጂ ከስጋ ውጭ በሆነው ነፍስ አይደለምና ስጋቸውን ወይም አጽማቸውን ይተው ዘንድ እግዚአብሔር አመጸኛ አምላክ አይደለም። ብዙ ሊቃውንት እንደሚሉት ከእሳት የተዋሃደ ብረት በተፈጥሮው እሳት ሳይሆን የእሳቱ ማደሪያ በመሆኑ እንደ እሳቱ የሚያቃጥልና ብርሃንነትንም በመጠኑ የሚገልጽ ሁሉ የቅዱሳንም ሰውነት እንዲሁ በጽድቅ ብርሃን በፍትህም እሳት የሆነው አምላካችን አድሮባቸው ስለኖረ ሰውነታቸውን ወይም አጽማቸውን ሊተው አይችልም። እሳት የገባ ብረት እንዲቀና ዝገቱም እንደሚጠፋ ቅዱሳን ራሳቸውን ለእግዚአብሔር ማደሪያ ሲያደርጉ ይጠራሉ፣ ይነጻሉ፣ ይከብራሉ። ስለዚህም ሰውነታቸውን መሳሪያ፣ አካሉ ማደሪያ፣ ቤቱ አድርጎ ስለኖረ በኋላም ያከብረዋል እንጂ ቸል አይለውም። አስቀድመው እነርሱ ሁለንተናቸውን ለእርሱ አሳልፈው ሰጥተውታልና በታሪክም እጅግ ብዙ ሰዎች ከቅዱሳን ተረፈ አጽም በመቅረብ ብዙ ፈውስና ተአምራት ተደርጎላቸዋል። ከዚህም የተነሳ ከዘመነ ሐዋርያት ጀምሮ የቅዱሳን ሰማዕታት አጽም ባረፈበት ቦታ ላይ መቃብራቸውን መንበር አድርጎ መቅደስ የዕለት ተዕለት ሕይወት ነበር። ምእመናንም የእነርሱን የተጋድሎ እረፍት ባገኘው ከአጠገባቸው ተቀብረን ከዚያ እንሳተፍ በማለት የቅዱሳኑን አጽም ባረፉበት ቦታ ዙሪያ ለመቅበር የሚያደርጉትን ተማጽኖ ከፍተኛ እንደነበር በቤተ ክርስቲያን ታሪክ ተመዝግቧል። በጥንታውያንና በሐዋርያን አብያተ ክርስቲያናት ሁሉ ሕንጻ ቤተ ክርስቲያን በታነጸ ጊዜ በቤተ መቅደሱ ውስጥ ከቅዱሳን አጽም ክፋይ ወይም አፈር እስካሁንም ድረስ የሚያደርገው እግዚአብሔር የአጽማቸውን ክፋይ እንኳ ስለማይተው ነው። ይህም የመሰለው ታሪክ በሀገራችን በብዙ አድባራትና ገዳማትም ተደጋግሞ የታየ ነው። ስለዚህ ቅዱሳን በስጋ በምድር ላይ ከኖሩ በኋላ ነፍሳቸው በገነት ስጋቸውም ወይም አጽማቸው ባረፈበት ሆኖ በቤተ ክርስቲያን ተልእኮ ውስጥ ሕያው አካል ሆኖ ይቀጥላል ማለት ነው። ሁለተኛው ሕይወታቸው ተብሎ የተገለጸውን በስጋ ስላረፉ በዚህ ዓለም ተሳትፎ የሌላቸው አድርገውና በእርግጥም ለእነርሱ እንደሚመስላቸው እንደ ፕሮቴስታንት ተከታዮች ሙታንን ስለማንላቸው ነው።
ቅዱሳን አረፉ ማለት በዚህ ዓለም ካለው ድካም አረፉ እንጂ ህይወትን በተመለከተ ከሆነ እንኳን ከነፍሳቸው ከስጋቸው ሳይለይ እግዚአብሔር ስለሚሰራባቸው መቼውንም ቢሆን ቅዱሳን ሕያዋን ናቸው እንጂ ሙታን አይደሉም። እንደ ሙታን የሚቆጥራቸው ቢኖር እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ሲል ያስተማረውን ጌታ የናቀው ያቃለለ መሆኑን ሊገነዘበውና ሊመለስም የሚገባው ነው። ቅዱሳን በኦርቶዶክሳዊት ቤተክርስቲያን ሕያዋን ሆነው ላሉ መሆናቸውን ደግሞ በሁለት መንገዶች ማየት ይቻላል። አንደኛው በምሳሌያት ሲሆን ሁለተኛው ደግሞ በትምህርት ነው። ቅዱሳን ሕያዋን እንደመሆናቸው መጠን ተጋድሏቸውን ላልፈጸሙ ምዕመናን ድህነት ያላቸውን ተሳትፎ ከሚያሳዩበት ድርጊት አንዱና ዋናው በስርዓተ አምልኮታቸው ምሳሌያዊ አገልግሎት ሲሆን ከዚያም ዋናው ቅዳሴያችን ነው። ለምሳሌ ያህል የቅዱስ ዮሐንስን በቅዳሴያችን ጊዜ ያለውን ተሳትፎ እንመልከት። ውድና የተከበራችሁ የሃያሉ የልዑል እግዚአብሔር ቤተሰቦች እነሆ መቅድም ክፍል 1 ከዚህ ላይ ይበቃናል። በቀጣዩ መርሃ ግብራችን መቅድም ክፍል 2ን እንመለከታለን። አነሳስቶ ያስጀመረን የአባቶቻችን አምላክ ልዑል እግዚአብሔር እስከ ፍጻሜ ድረስ እንድናዳምጥ እኔም እንዳነብ አምላካችን ልዑል እግዚአብሔር እርሱ ይፍቀድልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።